መነሻ ባዷ እና ማይጮ ጦርነቶች ከሌሎች ኢትዮጵያን ጋር ዘምተው የተሰው የአገው አርበኞችና ፈረሶቻቸው ጥምር ለመዘከር ብሎም የተከፈለውን የጀግነቷ ጋ በትውልድ እንዲታወስ ታስቦ የተመሰረተ ነው። በዚህ በዓል የምንማረው ነገር ቢኖር አቅማችን በፈቀደ መልኩ ጥሩ ነገሮችን ወደፊት አምጥተን ለዛሬ ትውልድ መገንቢያ መጠቀም እንደምንችል ነው። ሌላው ጉዳይ አገው ለሰው ብቻ ሳይሆን ለእንስሳትም ክብር ያለው ህዝብ ማሳያ እሴት ነው። በቀደምት የሚከበሩ ህዝባዊ በዓላትን ከአገው ምድር ውጪ ባሉ አካባቢዎች ማክበር ጥቅሙ ባህልን ከሌሎች በማስተዋወቅ ብቻ አይወሰንም። እኛ እርስ በርስ የምንተዋወቅበትና ቤተሰባዊነትን የምናጠናበትን እድል ይፈጥራል። ስለዚህም በሚቀጥሉት ጊዜያት እንደ ሻደይ አይነት ህዝባዊ በዓልን አብረን እንድናከብር ማሳሰብ እወዳለሁ። ስለሆነም ሁላችንም ያገው ህዝብ ታሪክ ቋንቋ ወግ እና ባህል አውቀን እንድናስተዋውቅ አደራ ማለት ፈልጋለሁ። በመጨረሻም ይህን እዚህ ፊታችሁ ኘ መልእክት እንዳስተላልፍ የጋበዘኝ ያገው ምሁራን ማህበር እጅግ አድርጌ አመሰግናለሁ። ባህላችንን እናበልጽግ፣ የሌሎችን እናክብር። አዲናስ በድጋሜ አዲናስ ብለናል።